ዶክትሮ ናዝሬት በዚህ የገና ሰሞን በምዕመናንና በጎብኚዎች ትታጨቅ ነበረ በዚች የግሪክ ኦርቶዶክስ ቤተ ክርስቲያን ለበዓሉ እጅግ ግዙፍ የሆነ የገና ዛፍ ይተከል ነበር ዘንድሮ ግን ጎዳናዎቿ ርጭ ብለዋል የገና ዛፍ የትን ቦታ አይታይም ቄስ ስምዖን ቤታጃዲ የቤተ ክርስቲያኒቱ አገልጋይ ቄስ ናቸው የዘንድሮውን የገና በዓል አከባበር ቀዝቀዝ አድርገነዋል ጋዛ ላለው ህዝበ ክርስቲያንም ለፍልስጤማውያንም ሁሉ አብረናቸው መሆናችንን ለመግለጽ ብለን ነው ሲሉ አስረድተዋል ሁኔታው በጣም መጥፎ ነው በጣም ያሳዝናል እንዳየነው ብዙ ሺህ ሰዎች ልጆች ህፃናት ሞተዋል እኛ በኮሮና ጊዜ እንኳን ትልቅ የግና ዛፍ ሰርተን በአሉን አክብረናል ዘንድሮ እንደዚያ አይደለም ቪኦኤ የስልክ አገልግሎት በብዛት በሚቆራረጥባት በጋዛ የሚኖሩ አንድ የክርስትና እምነት ተከታይ ናቤል ታራዚ የተባሉን በስልክ ለማነጋገር እድል አግኝቶ ነበር ፍልስጤማውያን ክርስቲያኖች እስራኤል ከምታደርሰው የቦምብ ድብደባ እየሸሹ በየአብያተ ክርስቲያኑ ለመጠለል ሲሞክሩ እንደነበረ ይናገራሉ ዘንድሮ ገና ይሁን አዲስ ዓመት አይከበርም ቢያንስ 23 ክርስቲያኖች ተገድለዋል አብዛኞቹ የተገደሉት ደግሞ ቤተ ክርስቲያን ውስጥ ነው ሞት ያጠላበት ድባብ ውስጥ ነው ያለ ነው እንደ አውሮፓውያን የዘመን አጣጠር ጥቅምት ሰባት ቀን የሃማስ ታጣቂዎች 1200 እስራኤላውያንን የገደሉበትን ጥቃት ተከትሎ የእስራኤልና ሃማስ ውጊያ ከተቀሰቀሰ ወዲህ ጋዛ ውስጥ 2 ሺህ የሚሆኑ ሰዎች መገደላቸውን ፍልስጤማውያን የጤና ባለስልጣናት ተናግረዋል ናዝሬትና ኢየሱስ ክርስቶስ የተወለደባትን ቤተልሔምን ጨምሮ በበርካታ የእስራኤል ከተሞች የክርስትና ሃይማኖት መሪዎች ተነጋግረው የዘንድሮውን የልደት በዓል ከወትሮ ቀዝቀዝ ብሎ እንዲከበር አድርገዋል የግሪክ ኦርቶዶክስ ቤተ ክርስቲያኗ ቄስ ስምዖን ቤታጃሊም እንደ አውሮፓውያን የዘመን አጣጠር በ94 ቹ አመታት ከነበረው የእስራኤልና የፍልስጤማውያን ግጭት ወዲህ እንዲህ ተደርጎ እንደማያውቅ ገልጸዋል የዘንድሮ ጋዛ ላይ የደረሰው መከራ እጅግ አስከፊ በመሆኑ አንድ ነገር ማድረግ ነበረብን ነው ያሉት የፈረንጆች ገና በአለ ማሳመሪያ ጌጣጌጥ መደብር ባለቤቷ ጆሃን ቢታል ለበአሉ ምእመናን የሚሆኑ ጎብኚዎች አለመምጣታቸው በንግዱ ረገድ እንደጎዳቸው ገልጸዋል እንዳለመታደል ሆኖ ዘንድሮ በጦርነቱ ምክንያት ገበያችን በሰባ ወይም በሰማኒያ ከመቶ ቀንሷል የታወቀ ነው በምጣኔ ሀብታችን በኩል በጣም ይጎዳናል ግን ቤተሰቤ ደህና ነው እናም እግዚአብሔርን አመሰግናለሁ ናቢላ ኤስፓኒዮሊ ናዝሬት የሚኖሩ ለሰላም ተሟጋች ናቸው ዋናው የገና በዓለም መልእክት ምድራችን በሙሉ ሰላም ትሁን የሚል ነው አለም አንድ ላይ ሆኖ ውጊያውን ማስቆም አለበት ብለዋል እንግዲህ ከተቻለ አለም በሙሉ አንድ ላይ ሆኖ በዚህ መልእክት ስር ይሰለፍ ያንን ካደረግን ለውጥ ማምጣት እንችል ይሆናል ቄስ ስሞን ቤታጃሊም ውጊያው የሚያበቃበት መላ ይመጣ ዘንድ ተስፋቸውን በኢየሱስ ክርስቶስ ላይ ነው የጣሉት እንግዲህ እሱ ይድረስልን ኢየሱስ ክርስቶስ ወደዚህ እንደገና ይምጣ እና ሰላም ያወርድልን ብለን ነው የምንጸልየው በአሉ እየተቃረበ ባለበት በዚህ ወቅት ጋዛን ሰላም አሁንም እጅጉን እንደ ራቃት ነው